ተመለሰናል ክብራትና ክብራን ተመልካቾቻችን ለይሉ ጁማ ነው ፕሮግራሙ ከሚስ መሽት ሰዓቱ የሸካችን ሰዓት ነው እንደተለመደው በየሳምንቱ ተቃሚ ሆኑ ሐሳቦችን ከተለያዩ ምንጮች በመጥቀስ ሸካችን ወደናንተ ያቀርባሉ አንድ አጋጣሚ ላይ ሸክ ሰብሰብ ብለን አንድ የተለየ ነገር ተናገርኩኝ በአጋጣሚ የነበርነው ሰዎች ውስጥ ብዙዎቹ አላወቁትም ጉዳዩን ከዛ አንዱ ወንድም እጁን አወጣና ይሄንን ግን ከሸክ ነው ተቀበልኩ ተለየ ማለት ነው ሳቸው ከዛ አራራለም ስለው ግን ከየት ነው የሚያመጡት በየሳምንቱ አዳዲስ ነገር ብሎ ነበር እንኳን ደህና መጡ እንኳን ደህና ተበቃችሁ مرحبا الحمد لله صلى الله على رسول الله صلى الله عليه وسلم اللهم صل على محمد وعلى ال محمد ባለፈው ሳምንት ተደረና መስተዋትን ቀናት ቀናትን እንዲያስተና ዛሬም በዛው ዙሪያ ነው ከዛ በስተፊት ግን አንድ ገና እንበል እንዶ ወቅታዊ ሁላችንም መለከት ነገር ነውና مرحبا እንደ አሁን እንደምታውት ክረምት ነው ቀጣል ነው እንጂ አዝመራ ያደረሰሽት የለም አ ወለ ገጠሩ ምተድ አረም ነው ያለው እሸት ነገር የለም ስለዚህ ዘጋጣሚ መረዳዳት መተባበር መደጋገፍ ግድ ነው አ በተለይ በተለይ አሁን ዶላር ጨምባል ኑሮ ተወዷል ተብሎ እህልም ይሸጡ ወንድሞች ዳቦም ይሸጡ ዶዘይትም ይሸጡ መድያትም ይሸጡ ሰዎች አደራቸው ብዙ እናተርፋለን ብለው ከዋጋ እንዳይቆልሉ ራሱ ዝቅ ብሎ መሸጡ ሰደቃ ነው ሙሳ 10 ብር ማትረፍ ይችላል 5 ብር ማትረፍ አምስት ብር ማትረፍ ይቻልክ ሶስት ብር ማትረፍ በሰደቃ ያዘለታል ሙሳ መሐማ እና ህንን ነገር እንዳይረሱ ኦኬ ለማስተዋወስ እንኳን ንሯል እኮ ነገር አዎ አልጃሊቡ መርዙቅ ብለዋል ነብያችን ወልሙህተኪሩ ኻጢእ ሚበላ ነገር አድልቦ ያስቀመጠ ሰው ተሰስቷል ያከማቸ አዎ ተረገመ ነው ብለዋል ያከማቸ ያፈነ ይባላል አሁን በዘመኑ ቋንቋ ማፈን ይባላል ከበሩ እንጀል ነው ለአርባ ቀን ያክላፍኖ ከአርባ ቀን በኋላ ቢሰድቀውም አይቀበልም ብለዋል ዑለማዎች አላህ አይቀበለውም ምነው መላይርሃም ላይርሃም ጨክኗልና ሰው እየተራበ እየተቸገረ መሰረታዊ ነገር እኮ ነው ሌላው ትርፍ ነው የፍጆታ የሚባለው አሁን ምን በላው ምን ጠጣ ሌላው ነገር ትርፍ ነው ምንም አይደለም ግን እነዚህ ነገሮች አዳራቸውን አቅራቢዎች ማለት ነው አቅራቢዎች እንግዲህ በራሱ ኢባዳ ነው አቅርቦት ራሱ ሳንስ ይያለ የለም ሳይሉ ሳያስቀምጡ የሚያቀርቡ ከሆነ ምንድነው አምስት ነገር እንዳይጠፋ ማለት አምስት ነገር ለበት ከተማ ብትኖርና አንድ ችግር ቢደርስብህ ራስህንም አይባላል አንደኛው ነጋዴ ነው አቅራቢ ነጋዴ መኖር አለበት ሁለተኛው ምንድነው ዶክተር ጣጤና ጣቢያ መኖር አለበት ህክምና ሶስተኛው ውሃ መኖር አለበት ኦኬ ሸኽስ አራተኛው ደግሞ መስጂድ መኖር አለበት መስጂድ ካለ ኢማም አለ ሸኽ አለ ኢማም ካለ ስለ ነጃሳ ስለ ጧሃራ ስለ ሐላል ስለ ሐራም ይናገራል ማለት ነው አምስተኛው ደግሞ ላንተም ለንብረትህም ዋስትና የሚወስድ ህግ መኖር አለበት ህግ ከሌለ የጸጥታ መዋቅር ይባላል ከባቢ ሀካ ነው ወብትል ተወረ በጀምሩ ማን እንደሚደርስልህ ማተን እንዲያለው ጋር አገር አትኖር ይላሉ ለማለት ያው ይሄ ወደ አስተዳደራዊ ነገር ስትቀይረው ንግድን በኢኮኖሚ ተመስሏል አይደል ነጋዴ ማለታቸው ነጋዴ አጠቃላይ ንግድ እነዚህ ወሳኝ ነገሮች ናቸው እጥሩ ናቸው ተምህርት ተጠብቀይ ነበር ግን ትምህርት ቤት አልተጠቀሰም ትምህርት ቤት ነው መስጊድ ይማራሉ ተብሎ ነው በዛው ያያዛል ጥሩ ማስተዋስ ነው ያደረጉት ኡስታዝ ጀዛኩላህ ነጋዴዎቻችን ከባድ ወቅት ላይ ናቸው እነሱም በጣም ትልቅ ስትራግል ያሳለፉ እንደሆነ ይታወቃል አላህ እንዲያገራው እኛ ሀገር እንሁን ነው አዎ ተማ አላህ ይግራው ባለፈው ሳምንት የልና ተልብ ተናገረ እሱ ላይ ጥያቄ ቀርቦ ነበር ሸህ አንድ በጣም አስተዋይ ጥያቄ ነው እኔ ወስጃለሁ የናተህ ልብ አምጣልኝ ያለው ፍቅር በልብ ስለሚገለጽ ብዙ ጊዜ ልብ አይደለ የናተህ ልብ አምጣልኝ በያዘው በሰይፍ ወይ ሳምቲንግ በቀሉ ነው እኮ እሱ እንጂ ልብ ዋጥቶ አሁን ዘመድ ይሆነው አለኝ ላላላ አንዳንድ ጊዜ ልቧን ከለከለችኝ ይባላል ልብ እኮ የፍቅር መገለጫ እንትን ነው ሲምቦል ነው እሱ ሐሳም ነው የናተህን ልብ አምጣልኝ ሲል እናተህ ወደኔ ዘንበል እንድትል አባብልልኝ አሸንፍልኝ ለማለት ፈልጎ ይሆን እንደሚል ጥያቄ ተነስተዋል አልነበር አልነበር አይደለም ሱራ በቀሉ አምጣልኝ ነው ጅል ነው ልጁ ቂል ጅል ስለሆነ
ያው ያረጋው ብሎ ሳስብ አረጋው ሁለተኛ ዓለም ሆኑን ያወቀ ነው በመንድ ነው ሁለት ያትግደለኝ አለቹ አረለ የተባለው የልብ እንት የናት ልብ ነው የናት ልብ ስለነበረ ሁለት ያትግደለኝ ማዕናቱ ራሱን ሊገል ሲል ተሳስቻለሁ ብሎ ራሱን ለማጥፋት ሲሞክር አያስችልም የናት አንጀት አያስችልም እንጂ ግን በጣም ነው እናመሰግነው ክሪቲካል ተመልካች ነው በዛ ደረጃ ወይ ቀየር አድርጎ ስለተገነዘበ አንድ ነገር እናሰዘ ካነት ምራአታኒ ማአሁማ ኢብናኒ በበኒ እስራኤል ግዜ ሙክተፈቅ አለ ቡኻሪ ሙስሊም ተገዘው ሁለት ሴቶች ነበሩ ሁለት ልጅ አላቸው ዲባንድ ሳምት የተወለዱ ተመሳሳይ ልጆች ማለት ነው ጃአ እና ወደ ዱር ሄዱ እንግዲህ ድሮ ኮበለቀማ ሁሴን ጨለቀማ ይባላል ልጆቻቸው ነው ልጆቻቸውን አስቀምጠው ሌላ ስራ እንደያዙ ያንዱ አለ ተኮላ በላባት ድሮ ልጆች በተኮላ ይበሉ ነበር አሁን ደግሞ ሰው ነው ተኮላ ሆነው የዱሮ ያለ ተኩላ ኩላ አይበላም ይባላል ያሆኖቹ አይበሉም ሰው ተኩላ ሆኖ አላ የባሰላ ያዕቆብ ማለይ ሰላም አኻፉ አይአኩለሁ ዝኡ ልጅን ተኩላ አይበለብኛል አውቶ ለዘ ነበር የዱሮ ተኩላዎች ልጅ ይበሉ ነበር እና አሁን ሰው ነው ተኩላ ሆኖ ማለት ነው ወለ አዙ ቢላህ ጃአ ዝኡ ፈዘሃበ ቢብን ኢህዳሁማ ያንዱ ልጅ ወሰደው እና ፈቃለት ለሷይበቲያ እሺ አንዷ ጉልበተኛ ሆነችና ያንቺ ነው ይበላልሽ ብላ ቀማቻት ልጇን የሷን እንዳል ሆነ ያወቀች እና ሬኔ ነው አንቺ ልትበላው ብትላት አሸነፈች ልጇን አቀፈች አጠባችው ተካሰው ነብዩ ላህዲ አወር ዘንድ ይቀርቡ ጨቅላዎች ናቸው ህፃናቱ ትንንሽ ናቸው ተመሳሳይ ናቸው እና ነብዩ ላህዲ አወር ዘንድ ይቀርቡ እና አንዱ ከሌላው ለመለየት ያስቸግር ነበርና የኔ ነው እቺኛም የኔ ነው እቺም የኔ ነው ለታላ ቋ ጻድቁ ላዝም ብሎ እንግዲህ ለጉልበተኛዋ አ ስትሰጠው አባባ አይልም ይጣባል እናቱ ባት ሆነማ አንቢል ነበር በሚል ግምት አጻድቁላት ይግባኛለች ወደ ነብዩ ላህ ሱለይማን መጡ ሲመጡ ወደ ልጅ አ ታላቁ ዳውድ አለይሂ ሰላም ለትልቅቱ ፈርደው ነበር ትንሽቱ ደግሞ ስታመለክት ሱለይማን ዘንድ መጡ ሁሉን ታያዙ አሁን ቢላው አንጡልኛሏ ነብዩ ላህ ሱለይማን አስመጡ ግዳ አንቺን ፈርሚ እንደ ማለት ነው ለሁለት ሰንጥቀው ልሰጥ ምን ለምን ነው አከፍላችኋለሁ አሉ ሲሉ ተሰዱ እሷው ነው አለቻችኝ አይቱ አንዴ ያው እናትየዋ አቺ ነው እሺ አይቱ እኮ ልጅን ታቀፋ ፈረመች እኮ ኢና ሊላ ያው የሷም እንደተበላ ታቃለች ይሄም ተካፍሎ ልጅ አይሆንም እኮ እሷም እንዳጣችሁ እንደላጣሁት እሷም ትጣው ነው እኮ አሁን ተሰደው የናት አንጀት ሆነባትና ያቺኛዋ ግን ተሰደው የሷ ነው አለች እናትነቷን የናትን አንጀት ለዩ በዚህ የታባይ ሲጫሉ ለዛች ጽድቁላት ታወቀውነታ ብላት ነው የሚያስፈልገው ብላት በጣም ይገርም ይክባ ነው فقالت الصغرى لا تفعل رحمك الله هو ابنها አለች فقدوا به للصغرى فزهو لا تنشتو አጸደቁላት እና አልኡሙ መድረሰቱ ለማንኛውም እና ትምርት ቤትናት ይባላል አይደል አዎ ትምርት ቤትነች ለመጥፎም ለጥሩ ትምርት ቤትነች እና ጥሩናት ያሳደገችው ልጅ ጥሩ ይሆናል አዎ መጥፎናት ያሳደገችው ልጅ ጥላቻ ሁሉንም አንጉታ ጎረሰችው ጥላቻ ከሆነ የፈለገውን ተምሮ ትል ደረጃ ቢደርስ ያው አይለቀውም ያው ከተልጅ ያዘ ተቤተሰብ ያዘ ሆነዋ እና ግለሰብ ጥላቻ ይሁን የሃይማኖት ጥላቻ ይሁን የምን በህስ ጥላቻ ይሁን ያን ነው የሚያነፈነፈው መጥፎ ነገር ተግቶ ያድገ ልጅ አታ ዶክተር መፈለገው ነገር ደረጃ ላይ ቢዘልቅ አይለቀውም እና እናት መድረሳ ነሽ ለማንኛውም አንዲት ብልጥ እናት እንይ ዛሬ ተማም እሷማና ሶስት ልጆች አሏት አንኛው ካሪም ይባላል ሁለተኛው ሸሪፍ ይባላል ሶስተኛ ልጅ አስማት ትባላለች ኦኬ እነዚህ ልጆቿን እታዲስ ኡሙ አንቱ አጥያ አውላዲሃ መስሪፎም كل عصبين بسامنت بسامنت ወጭ ሰጣቸዋለሁኝ የኪስ ፍራንክ የጅ ፍራንክ ሰጣቸዋለሁ ብላ ቃል ገባችናት ትምርት ቤት መከፈቻው ደረሰ መጀመሪያው ለሶስቱ ልጆች ሰጠቻቸው እና ለከሪም ለሸሪፍና እንደሚያርጉበትም አልተናገረችም ዝም ብላ ሰጠቻቸው አሁን ተሶስቱ ማንኛው እንደሚሽል የፈተነች ነው ለስ ትምርት ቤት ብቻ ማደሳ ብቻ አይደለም ይላከው ቁጣባን ገንዘብ አያዝን ከልጅነቱ መማር አለበት እና ቁጣባ ባህል ናድር ጥሩል في العصب الاول من العام الدارس دراسي اعطت الام لاولادها مصروفهم الاسبوعي
وفي نهاية الأسبوع سامنتو سيالك جماعة الأم أولادي لجوجو عن سبع سبج سوستون لجوجو وسألتهم ماذا فعل كل منكم بمصروفه بتسد أشو جنزام من اللي أرجعشو سنجروني عليك بسكوت ولا تجوجو ولا الناس ما عم تبالو ليش من عليك هذه نقودي عليك كلها مائي بجوران بتعطوا عم تجا جيت أبى تعالج جيتو good أنا تو بس تجات فرق أنا لم أنفق منها شيئا لأحد لما أن ما رسته وتتقم يبدأ لوالج ولا تنيا ولج كريم دي مو من على معي نصف نقودي على أني قم ماشوا علي قم ماشوا تتقم يبدأ لو على سوستنيا ما عندي مشال دنيا هنا تعالو سين سوستنيا شريف مالتنا أما أنا فقد صرفت كل نقودي على نجأ رشال لو على منذ اليوم الثاني من الأسبوع وليس معي الآن شيئا أول عندي ملنيم يعني بيتينو غنا سامد رسول أديس لي كبل أديس ديموز لي كبل إذا بكرة يازا غانو بقول أنت ناوي كأنك أراسك تاله أو مسكين أنا سمعت الأم كلام أبنائها يسوستون سماشر وسألت من أفضلكم جميعا لك عجيب كان أنت ندعو تشعلوا ما أني مسلاك شوال لك أسمع من لك إني لك لم أنديت لأنني لم أسرف شيئا من نقودي إني لما أني بعلاقكم تتقبل بيتهلو راسي سونتي ليلة ولتنجاو كريم ديومو أنا لأنني أسرف جزءا لها إني قماشو ألين قماشون بعد أفهم قماش ألين يالا شريف ديومو إني أرشا الله هلا منهم نقر يلم أرشا الله هني الأم أنت مخطئون يا شريف عليك نات تساستا لانتا علاشو انديت الناتي على لانك صرفت نقوديك في كل في اقل من اسبوعين سامنتم كو على درسها ما تسط نغركو قرسها علاشو وكان يجب عليك ان تفكر في سائر الايام زار ستتقم لنغي سامال نبربه لتغو ودي ودفتم ما يتنبر نبر لا والله قال بيي مس بيي نو بلا ترس والله لا تسفى درغو أنا شريف من على أستلف من أختي أسمع على تهتي وتكريم بدر على طول تاجو يعني نبر بيالكم تنسو بدر على لا دا ليلة أنا أسمع من علىش لا علىش أرشالن جبالك أسمعه على بدرهم علىش لا أوتي كشان لأنك مسرف أنت أباكينه لا أنت ألستهم على بدرهم أو ولا مصرفه لا يرد ما عليه أبا كايدي مري وانا يكفلهم تهي تعم تلك كفلين أرسطهم مارس سمارتنا أسمع أنا كريم من دي زوالة أرسطهم مارسون لهم أبا كاينا تهي تعم تلسطين يلالو سو أبا كايدي دي يكفلها لني هلتم أهتم واندي ممش أكانو بس أنا تمنى عليك حق أنا وطلو راجوا عليك أنت مصرفون يا شريف أون لكناشوا هتهم وندي مميالوت أباك هنا أنت والإسراف يجعل الناس لا يسيقون بك حتى إخوتك يراس بيت السبب ما يمنهم هتهم ما تمنه وندي مهم ما يمنه إنكواني من دري سفر سيكرنا سواء أباك هيك وانا ما أنم ما يمنه كيف أنتوا اللي ستقبلوا يا السبال أن الأم لا تنسى لك عندها ترسى أن الإسراف عمل مكروه ما باكن بتامي تتقلى نغرنو لا يحبه الله ولا يرضاه الله يودهم ما يودو تسترا من دينو اباكنيت نو لانه يمنعك من عمل الخير يالهن كجرسك اقم كلله خير مسراتاچلم زمدي مودياج ما تاغني مولو يچكن بهال اباكايت ونك طرو بلوال يهن نغر اندي اترسو يالهن نغر ات دي موز ما يدرسو الله دم اباكو قالو نغر غابزو ያሁን እንኳን አባክኑ አይደለም ያው አላል درس ብላ ነው ደምዘው አረሰ እና ለምስኪን ማሰጥ ማለት ነው የተቸገረ ማትሪያል ማለት ነው ካለለ ያለን ጨርሳል ያ መቆጠብ ነበርብህ አቡ ሰዓደት አልአስዲቃይ ወላ አቀሪም ጓለ ጓደኛም ለዘመድ ማትርፍም አውል ጅራ ለጉራን ለጎረቤት ማትርፍም ለራስም አልሆንክና ከማ አንከ ላተጅዱ ማተታጁ ኢለይ ሸሪፍ اذا اختي اسماء من الفائزه له
አለ الناس ማናት ባለ ወድን ወሰደችው ሳልሻለ ላይ ማለት ነው እናት ማለት اختك اسماء مخطئاتنا لك እህትም ብትሆን ተሳስተታለች ምን ነው ስትወስን እንደ ሁሉንም ገንዘብ ጨርሳ ጌጥ ላይ ማዋሏ ቢያንስ ለሆነ ችግር ብላ ማስቀመጥ ነበርባት ጌጥ ማርግ ነው ነው ኖር አይደለም ግን ደግሞ ነገ በገንዘብ ሊገዛ የሚችል በገንዘብ ሊፈታው የሚችል ችግር ሊኖር ስለሚችል ጌጥ ላይ ፈታው የሚችል ነገር ሊመጣ ይችላል ስለዚህ ለዚያ ብላ ማስቀመጥ ነበርባት ወቅቱ ክላስ ማ مخطئاتنا لك ተሰስተታለች ሳምጥቶነ አስማ አና ያ উম্মা እንዴት ምን ነው ምን አጥፍቼ እንደሱ ስለላባከንኩ ነው አልኡም አለም ተሽተይ ሸአን ሁሉም በልመድረሳ ትምርት ቤት ተላክሹ ለታጌጭ ነው እንዴ ለውቀት እንጂ ለጌጥ ነው እንዴ ተላክሹ ትምርት ቤት ማጌጫ ነው ወይ አ መጋጋጫ ነው መዋቢያ ነው ስታቱ ይሄ ነው እዚህ ላይ ሳንጠቅሰው ማናልፈው እንግዲህ አንዳንድ አባቶች ልጆቻችን አስደሰመስላቸው በሶስት በሶስት ጦር ቦርሳ የሚቀይሩአሉ አ እንደው በቃ ለሎችን ብዙ ማስለቀስ በሶስት አመት ማለት ለመረበሽ ማን ብለው ለመረበሽ የቀየሩትን ቢሰጡኝ ይያለ ነው እኛ በሶስት አመት ነው ምን ቀየሩ ተማን ጋር ነው ልጆቻችን እነዚህ ልጆች ለኛ የሚገዛ ይላሉ ቤተሰብ ያስቸግራሉ አዎ ሰለፎቹ እኮ እንደዛ አድርጉ ነበር ሷሊዎቹ ሰለፎቹ ልብስ ተገዙ ለጎረቤትም ለመግዛት ለማይችል ይገዛሉ ታቀም ታነሳቸው ጭቃቀብተው አባራ አሰነክተው ነበር ለልጆቻቸው የሚሰጡት ምን ነው የጎረቤት ልጅ እንዲያለቅስ ለኔ የሚገዛልኝ እንዳይል ሸክ ግን እኔ አላህ ያወለልን ጸጋ ብናሳይ አላህ እንደሚወድ የሚነገር ነገር ሰምቻለሁ ስለዚህ ካለኝ በየሁለት ወርስ በቀየርላችሁ ልጆች ልጆቻው ልጆች ናቸው ይረብሻል ቤተሰብ ይረብሻሉ የጎረቤት ልጆች ይረብሻሉ ይረብሻል ለኛ የሚገዛው ዓለም የለም እንተላቸው ባይኖር የሚገዛ ይላሉ ወላጅ አጥ ሊሆን ይችላል ስለዚህ ጎረቤት ያለቅሳሉ ልጆች ያለቅሳሉ ይቸገራሉ እና እንደ አሶች እኮ ብዙ ባይሆንም አሁን እኮ አሁንም እኮ አሉ አዲስ መግዛት ይቻሉ አሮጌ ቦርሳ አጥበው ልጆቻቸው ያስተምሩ አሉ ሰው ሰው ለማረበሽ ጓደኞቻቸው እንዳይረበሹ ምን ይገርማል ሙሳፍም ያል ሞባይል ያላቅሙ ገስቶ ምሰጣለ አሁን ማጥናት መደመር መቀነስ ሌላ ነገር መማር ሲገባውን ምንድነው ለሱ ሞባይል ምንድነው ትምርት እኮ የሚማሩበት ነገር አለ ኡስታዝ አንዳንዴ እንታቀም ጋር ምሄድ ያላ ታቀም ያ 10 ሺህ ብር አለ ያ 5 ሺህ ብር አለ ያ 50 ሺህ ብር ሞባይል ሰጠ ሌሎችም እንዲረበሹ ነው ያ 50 ሺህ ብር እኮ የሚቀበል ልጅ የለም ዛሬ ሸህ ቀሪውን ካፍታ ቆይታ በኋላ እንመለስ ኡስታዝ በጣም ወሳኙ ነው ይሄ ያላባከነውና እናት እየሸለመችው አሁን ደግሞ እናት ያደነቀችው የተደዳችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንወጣለን አብራችሁን ቆዩ ተመልሰናል ክብራትና ክብራን ተመልካቾቻችን የአንድ ቤተሰብ ውስጥ ስላሉ ሶስት ታዳጊዎች ሐሳብ እየተሰራወጥ ነው ምን ገኘው ገንዘቡ ተሰጥቷቸዋል በሳምንት ውስጥ ምሽክ ያደረጋለ በጌጥ ሽክ ያላለ ምሽክ ያረጋለ ሽክ ያላለ ደግሞ አንደኛው ምሽክም ሽክም ያላለ ወለት ተካከለ ጥሩ ነው አስማ እንግዲህ ሲባል አስማ የምትባል እህት አለች እና ባጋጣሚ እሷን ያሰብኩ እሷ ሽክ ነው የምትለው አስማ እና ሰላንቺ አይደለም ማለት ነው በዚህ አጋጣሚ እሺ እንቀጥል ሸክ እና አስማ ፈጣን ያሰበላለች አሷ ይመስላል አመኑኪ መክሩሁን አለቻት እናት ልጄ ስራሽ ሁሉ ተጠላ ነው አላህ ይወደው لا يحبه الله ولا يرضاه አለቻት لمن لان البخل بالمال على النفس وعلى الاخرين مكروه جنزب راسን መጠቅም አለመቻል አይወደድም የተየራበህ ማትበላክ ሆነ متتشجر كمان غنزبن يزه اه غنزب يزه بللا ما تشكن ايجبام تغبي ما ديلم سميتن مكتل تغبي ديلم انشي سميتشن يتكترشو دس يالشن سوق يالنا يغزاشو اهون انشي ادمش يتمرت نو ممارنا يالبش يالون غنزب ماسقمط نبربش بيشجرش انكون دو بسكوتم دابو مالادم يبلال انجي تنكساقاش كله اه تنكساقاش ورق بيت مسلا انا غير محبوبين لك واذا كنت لا تحبنا
الإنفاق المعقولة على نفسك فهل ستنفقين على الفقراء والمحتاجين نجد أتم تلسو بالتونيم لا شكرن ياترجم سو يالون كجرس راسونم متقم نسيقبو ليلان مرديا سيقبو إنا لك كاري لشم أسماء إذن أفضلنا كريم عليك تادا كريم نواني كريم شاء الله عليك الأم نعم أو هو أفضلكم تانتم كانشم استشارة لم لأنه يتوسطوا في الإنفاق قماش قنزة بس ألو هو قماش عنده مزة أقمال فهو لم يحرم نفسه من شيء ولم يتبع شهوة نفسه دس على وقوله القزام دس على وقوله بقزان وره ده شريف نبال دس هون وريك أرنب في كل ما يتريد بل اقتصد جزءا من نقوده سوف يحتاج إليه فيما بعد كريم فعلت ذلك يهن لما نندل تارجي شالكو قماش قنزب لتسكر لك وطبي شالك والاكو لأن فهمتم المقصود من قول الله تعالى مدرسة سلالكو مسموت قرآن الله مسموت حديث الله ألال بزا بيسكتنا بتس من دين أميلو والاكو يقول الله تعالى بمعرفة رسبات أنكس حيازت إلهي ولا تجعل يديك مغلولة إلى عنقك أنجت إجيك أنجت قارن دي تأثر بدي هنت أتدرك يالله ستاماتون ولا تبسطها كل البستي أرسها من يمو يالله نحتباكن فتقعد يملوما محصورا بعد وجهنك لك كنفون دي تمت أمراتون الله أجيتو ماتات مطفنو سهلو ينك أهل بزوري هل إيه كو نبرو أباكونا نو تأتو توبت نو عجي صوبت نو تزنان توبت نو تبالا الله أباكونا سو مش أرشا يهونو يمان مسالك أنا مسالك يهونال ولا تبسطها كل البستي فتقعد يا معلومة محصورة منكتعا لا شيء عندك أنا ليلا ما يعلن على من دين السؤال شو ليلا ودي مو مراف هاي مستلعي سورة الفرقان سلسة سبات لعي والذين إذا أنفقوا يني باروش لا الله إذا أنفقوا على عيالهم لا رأس شو مون اللي بتسمات شو سواتو لا يصرفوا يما يباكنون أشو ألن بلو يما يباكنوا ولم يقترو يديكو إيا الله شو يما بيتسبن يلا شجرو يقوم كأباس استمع الهونو بتعامل مع باكين يلونو وكان بين ذلك وكان إنفاقهم بين ذلك بين الإسراف والإكتار مالنو قواما وسطهم مكاكلين يانا شبلوال قماشون قنزب أطفتش قماشون ياسكت لزنو آو تقرارقها اللجي آلج إنا للوچون مالاشا شو بلو مكرين سمون ينقري آلج إنات هل تؤهدوني يا شريف أسمع سمعنا لشو على شو عون سمع لنا تاچن اندرياس سالتشن اندي كريم هنو اندي وندي ماشو اندي كريم هنو وانو احدوك يا امي على ان ابقى كما ان قالت الام بارك الله فيكم الله بارك يا رجل لاچو ودي اندي مسمره متاچاچو كحديدي وطاون ملسچ يهن نزل لجوج اندي هن لمدو تالادغو نغدي موز بيعين ديموزون ما يدرسون ديموزون بس رامس كان يجرب سؤال نقدر رامس كان يبدرال شوف ورم ما يدرسون سيعلون ما تفتح لهم مريالج يعونه إن ده زعل إذا تد زعل إذا مو صديقه أي تسبم لا رأسه يعون لانتي صديقان سلالة لجوج تاچن مستات الناس تمرشوا صديق الناس تمرشوا أو بزوج زيه شر لجوج كجرباشوا شر الناس عباثناشوا تزاي تونا متوت بزوج السستام وش منهم تقوم قابا كسستام يتسبب متوناشوا حتى أبي ساتون قالوا قرانو ساتو لما بال لا لما التامات نجلا لله بلا يساتو سلزي تشجرة أيتها نيج أكنو أو عند رجوع أسته لجن إذا أسته أس ما تبر أم صبر زرزرخ أسرع صبر من لا لما لا ينش تشجرة يا مستن دي على بيت ستلو على الرجوع يه نزار قال خلا أنت أكبر مهدي أي كتشهم يستوس حال بس يا بات سيرك دورو يا سايين يلال الناتي يا سايتشين يلال بس الناس تمرشوا مستأتنم
እንጂ በተቃራኒው ደግሞ አንዳንድ ጊዜ ያጋጥማል ሂድና ከጎረቤት ማራገቢያ ይዘና ብሎት ልጅ ልኮት አባትየው ሄዶ ጠይቆ የለም ሲባል በቃ የኛን አምጣው ያሉት እንደዚህ ካደጋው እንደዚህ አሳድገው እንዴት ሆኖ ነው ይችላል እና የድሮ እናቶች እንደዚህ ነበሩ አ ሌላ አንዲት የሷባ እናንሳ ኸንሳ ትባላለች አዎ ኸንሳ በስምንተኛው አመት ጅራ ነው እስልምና የመጣችው አራት ልጆቿ ጋር ሆና ከጎሳዋ ጋር ሆና እስላምን ተቀበለች ሴትዮ በሽዕሯ ተውቃለች በጀህልያው ዘመን ገጣሚ ነበር ሙሾራጅም ነበረች ሁለት ወንድሞች ሞተውባት በጣም በዛ ተውቃለች በየሄደችበት ለቅሶ አድማቂ ነች አስለቀቀ ናይ ሐለቻው አስለቀቀ ተራች ነች ሻይር ነች አዎ አስተሳሰብ ለቅሶ እሷ ያለበት ያለችበት ለቅሶ ይለቀሳል በጣም ይለቀሳል ደረት ይመታል ማለት ይገርማል እና በዝ ተውቃለች በሽዕሯ ሀታ ነብዩም ሰለላሁ ዐለይሂ ወሰለም ይደቅነቁባት ነበር በለቅሶ ሳይሆን በሌላው በላው አጋጣሚ እሳቸውም ሰምተዋት በቃ ሻኸንሳ እስተሚላ ድረስ አድምጣዋታል ካንስተንሽዱሃ استنشدها فيعجبه شعرها وكانت تنشده وهو يقول ها هي يا خنسا بقاش خنساي بقاش لا تنبر ان هي اسد الغابه لا مرجع ما يتجرا في معرفه الصحابه تلجا ان رشا بتاب وسايدو ياو زنبلو سميتاوي علماوي نغير سايون قوم نغير يالو نو غطبو تاكل زنبلو وها ما ينسى زنبلو ترتا ترتا ادلم اه ቀልድ ያቀልድ ነገር አይደለም እና ቁም ነገርኛ ነበረች እና እሷ አራት ልጆቿን ጂሃድ እንዲሄዱላት ፈልግ ነበር የጂሃድ ነው እዛ ሸሂዱ ነው የመልቂያማ ሙሽሃድ ያመሆን የሙሽ አራቱም ወንድ ናቸው አዎ አራቱም ወንድ ናቸው እና ተቀሰቀሳቸው ነበር በኡመር ኢብኑ ኸጣብ ጊዜ 15ኛው አመት ላይ ቃድስያ ጦር ቀድስ የሚባል ነሳድ ላይ ወቀሰ አድም ነው ወቀሰ ያለው እዛ ጦርነት ላይ እንደነገር ይሄዱ ለማታውኑ መከረቻቸው ነገር እጅ አዎ በጧት አለቻቸው በጧት ተዘጋጁ ነገር መርካቱ እኮ አይደል ሙሴ ገርሞኛል እኮ ወደ ሞት ሜዳ ነው እኮ ያው ዘመኑ የዘመኑ ማህበረሰብ መርካቱ ምን እኮ እንደ ዓለም ሰረቅም እኮ ትልጃር ነበር ዓለም አጭበርበር መርካቱ ሄዱ እንደው ሳይዋሽም ሳይቀርብም ሳይጭበረብር መንጣት ትልጃር ነው እና ግን አለ ወይ ነው የለም ማታ ይቻላል ይኖራል ብለን እናስባለን እና መላልቻቸው አስለምቱም ጧኢን ማንንም ሳይስገድዳችሁ ፈቅዳችሁ ነው የሰለማችሁት አይደል አለች አሁን እናታችን አዎ ማስገድደ ጀለም በስልምና ላይ ኢክራፍ ዲን ወሃጀርቱም ምክታሪን በራሳችሁ ፍቃድ ነው አይደል ስደት ለዲናችሁ ማለት ስደዳችሁት አዎ እናታችን ወላሂ الذي لا اله غيره አለች ሌላ ጌታ በለለው ባላህ ምላለው ተሱ በቀሌላ በለለው انكم አለች ለበኑ رجل واحد ይገርም ያንድ ሰው ልጆች ናችሁ እኔ እናታችሁ ኮራባችኋለሁ አንድ ጡት ጠብታችሁ ያደጋችሁ መነሱ ብቻ አልገባም ያንድ ሰው ያንድ አባል ልጅ ናችሁ ለበኑ رجل واحد ያንድ አባል ልጅ ናችሁ ዘር አልቀላቀልኩም አትወኩ ነው በጃሂልያው ዘመን እኮ ነው ዝሙት ነው ነው ማለት በነሱ አንዲት ሴት 10 ወንድ በመታገባበት ዘመን ነው እኔ አለች ካንድ አባት ነው ልርኳችሁ ከማ አንኩም በኑ ምራአት ዋሂዳ ካንድ ማጽን እንደመጣችሁ ሁሉ ዘራችሁም ካንድ አባት ነው የመጣው አይገርምም ማኹንቱ አባኩም አባታችሁ ራታለል ያላውቅም ወላ ፈዱህቱ ኻለኩም የናታችሁንም ወገን ደሞ አሶቅሽም አላውቅ ولا هاجنت حسبكم ولا غيرت نسبكم زراچونم البكلكم انلجسكم اندي نفرو حي قلقل تزام مرغزاكو انت لو تتشلال على المفراسي نبر ايو كراتون تملكز ولا هاجنت حسبكم ولا غيرت نسبكم وقرت علمونا ما اعد الله للمسلمين الله جنت للمسلموچ لسو علاما لموتو سوچ يازجاجون ታውቃላችሁ ሰምታችኋል አለች አዋን እናታችን ምን ሰዋብ ልጀዝል في حرب الكافرين እስላምን ለያጠፋ ያመጣን ጥላት በመመከት የሚገኘውን አጅር
ሰምታችኋል አሁን እናታችን ወዓለሙ አለች እንግዲህ አዝሪዎች አነ ዲያረል ባቂያ خير من دار الفانيا الله አዎ የዘላለም ሀገር የዘላለም ደስታ ይሻላል ከዚህ ተጠፊው ሀገር እንዳይሞት የለም ልጅ እዚህ ገደልም ተገብቶ ወርቆም ታንቆም ትንብሎትም ሊሞት ይችላል በታሙ ሊሞት ይችላል አላህ ለወደደው ለክብር መሞት ትልቅ ክብር ነው ትልቅ شرف ነው يا ايها الذين امنوا اصبروا وصابروا ورابطوا واتقوا الله علشا لعلكم تفلحون يميلون ايا قراتشلاچو ان نغا فغدو الى قتالين نغا بطوات هدو تطلات غير تفالمو مستبصرين وبالله على اعدائه مستنصرين علش باقباچو بنانت سايون قوا بالله نو بالله تمكتاچو لالله ستو تفالمو واذا رايتم الحرب قدش مرت انساقها وطريمت لزوا على ساقها وجللت نارها سيقطعطل سيغاغم تاياچت بهال عليك طرنوس سيغاغم عليك فتيمم قيسا غبو عليكاتو طرنوس وجالد رئيس عليك وانه وانه غير تواغو عليك ተራሶ ጋር እንደተዋጉ አለች እናት አቅሙ ማሪ መሪው ጋር ተዋጉ አለች አየ እንዴት እንደምታጀግ ምን አይነት እናት ነች ባክ ልጅ እንዳትዋሽ እንዳትሰርቅ ብላ ምትል እናትም እኮ ባሁን ጊዜ አዎ የዘመኑ ኸንሳ ነው አዎ የዘመኑ ኸንሳ ነች ግን ትኖር ይሆን ኢንሻአላህ ትኖራለች እና ወጃሊዱ ራኢሳ አለች ተቀራመቱ እንደህትዳሚ ኸምሳ አይጀሻ تزفروا بالغنم والكرامه في دار الخلد والمقامه بزلالم اگر بجنت تكورالاچون اناتاچونم تاكورالاچو يطبقالو هيدو لجوچ سرات اش اناتاچن بلو هيدو فخرجوا بنوها قابلين النساء مكران تقبلوا وتقدموا فقاتلوا وجاو جبو سيجبو اناتن ادر اندت رسى باباو نبرس اناتاچن ادر اندت ይባባው ነው አንዱ ሲወድቅ አንዱ ሲፈራ ግባ እናታችን አደረ ሲሉ አራቱም ሸሂዶሉ ያራቱም መርዶ መጣላት فلمما بلغها نبأ استشهاد اولادها الاربعه ያራቱም ልጆቿ ሸሂድ መሆን ባንድ ጦርነት ገብተው መጣላት لم ينطق لسان الخنساء تترتنا አው በጣም ሙሾት ወርድ የነበረት ለፈልፍ የነበረ በቃ እና لله وإنا إلى راجعون أن برسائهم بعضاً ألتوهجم سأقرانا لنجأجم لبسانا لقدريجم ألتوهجم أجبنا سبحان الله يخنسا أون يغزان الناتو جايتا وديكونا سأقرانا متنج هجابانا متكفت الناتايتا استفلق استي باوان متوال أباوتوان متوال الناتوان متوال لجوشوان متوال بيتوان فرسوال እሷ ሱካር ካንሰር በሽታ እሷ በሱካር በሽታ መድኃኒት የለ ምን የለ ምግብ የለ ህል የለ ውሃ የለ ግን አላህን መታመር እንዳታይታል ምን ገየረ ኸንሳ ኸንሳን ምንድን ነው የቀየራት የገዛንስ እናቶች ምንድን ነው ያጠነከራቸው አው ሰብ ኢማን አው حبب الله اليهم الايمان وزينه في قلوبهم وكره اليهم الكفر والفسوق والعصيان ኢማን ነው አበረታቸው እና ድሮ ተረተኛ ነበረች ተወች ለልጆቿ ለወንድሞቿ ተረት የነበረ አራት ልጆቿ ሲመጣ እነሱ መርዶነት ሲመጣላት ምን እንዳለችው አልহামዱሊላሂ الذي شرفني باستشهادهم واني اسال الله ان يجمعني معه في مستقر رحمته አለች አልহামዱሊላህ የሙጃሂዶች እናት ያደረገኝ ኢንሻአላህ የውም ቂያማ ልጆች ጋር እገናኛለሁ ጀነት ባንዲ ትሪባላለሁ አንቀ ነው ወጣ አንዱን እንኳን እንዲጦረኝ በአመሻሽ ድሜ ከቤት ወደ ገበያ ይዞኝ እንደሄድ እንኳን አላለች ወይ ጉድ በጣም የሚደንቅ ነው ለዛውም ደሞ በጦርነት ደሞ ዋና ውስጥ ሲጋጋም ግቡ ዋና ዋናዎቹ ታገሉ ማለት ነይታቸው አለ ብትልም ኢማን ነው ኢማን እንዴ አርጋት ባንዲ ነው ኢማን ጠንካራ ኢማን አስተማማናት እኮ አስተማማ እንኳን የሞተ ልጇ አዘኗ በጣም ይቆያል እኮ እስቲ አስተማ ሰው እንኳን ሰው ገሉበት እኮ አይደለም አላህ ለገደለው
ታሞ ለመተልጅ ታዝናለሽ በጣም ማዘን ያለ ነው ግን ሲበዛ አስጠላል ደም ወጣ ምነው አላህ እንደመቀወም ነው ለምን ግድልክ ለምን እንዲያርክ በደልከኝ አላህ ፈተናል እና ሰለፎቹ ሰለዎቹ እንዴ ነበሩ ደሞ ለለዋ ኡሙ ሐሪሳ ተባላለች ስለዚህ ኡሙ ሐሪሳን ተመልሰን ብናይ ጥሩ ነው ቡና ምን ጠጣ ክብራትና ክብራን ተመርካቾቻችን የኸንሳ በጣም የሚደንቅ ታሪክ ነው ይሄን ለልጆቻችን በመንገር ልጆቻችን ውስጥ የተለየ ኃይል የተለየ አቅም መፍጠር እንችላለን ፋታራፍት ውስጥን ተመልሰን መጣለን ተመለሰናል የተወዳጁ ተመልካቾቻችን ለይሉ ጁማአ ነው ፕሮግራሙ ከሚስ ምሽት ሰዓት ወሸካችን ነው የኸንሳን አምባሶች ታሪክ ያየን ነበር አራቱ አናብስት በሚደንቅ ሁኔታ የኢማንን ፓወር የገለጹልን ነበር ሸካችን የገዛናቶች ያው መስክር መሆን ይችላሉ እኛ ዘመን ላይ የኸንሳን ካራክተር እነሱ ላይ ማየት ይችላል በጣም የሚያሳዝኑ ነገሮች ስናይስነካተል ነበር የሚታጠቡበት ውሃተው ሸክ ጸጉራቸውን እኮ ወደ መላጨት ሁሉ ደርሷል የገዛ ውስጥ ያሉ እናቶች በጣም ነው ልብ የሚያደማው ሀቂቀተን አንድ ቀን እናሳልፍ ነበር ወይ እኔ እጠራጠራለሁ በእኛ ኢማን እነሱ ግን ኦልሞስት ይሆን ኦክቶበር ላይ አመት ሊሞላቸው ኖሮበታል ረጅም ዘመን ሁለት ወር ምናምን ነው የቀረው አሁን አመት ሊሞላ ከ40 ሺህ በላይ ረጅም ዘመን ኖሮበታል ይሄ ኢማን ቀላል አይደለም ልክ የነብዩላህ ሙሳና የፈርዖን ያደባባይ ትርኢት ላይ ትርኢት በማዕና የእባቡን የሚጥሉበት ላይ እኮ እነዛ ቀደም ሲል ሳሂር ተብሎ የመጡ የፈርዖን አጃቢዎች ጋሻጃግሪዎች እኮ ተለወጡት በሰከንድ እኮ ነው ተቀይረው በቃ አጃቹንና አግራቹን ቆርጣለው ቢለ ይፈልከውና አድርግ በቃ ያፈራመኩኝ ያፈራውን አትችልም ነው ያሉትና እንሰማው የነበረውን አሳይናል በጣም የሚደንቅ እኮ ነው በቃ ኢማን ይግራማቹ ብሎ አሳይናል እናት መሆን ልጅ መውለድ ቀላል እኮ ነው የመጨረሻ ቀላል ነው እናት መሆን ነው እናት መሆን ከባድ እናት መሆን ለዚህ እኮ ነው አቡል አስወድ አደኡሊ ልጆቻቸው ምን አሉ? ቀሪ አሰንቱ ኢለይኩም ሲጋር ነው ኪባረን ልጆች ብዙ ለፈችባቸዋለሁ ብዙ ለታለ ለእናንተ ትንሽም ሆናችሁ ትልቅ እስተምቱን ድረስ ወቀብላ አንቱ ለዱ ከመወለዳችሁም በፊት ጀምሬ ሲሉ ልጆች ተገረሙና ወከፈ አሰንተ ኢለይና ቀብላ አንሉ ለዳሉ እንደ ሰን ተመወለዳችሁም በስተፊት ምንድነው ለኛ ያዋሉት خیر ሲሏቸው ምን አሉ? اخترتو من الامهات ያሉ አ መላቱ ሰቡ ነቢሃ የማታሳፍር እናት መርጨላችኋለሁ እናት መሆን ከመወለዳችሁ ከባሩ ትልቁ ነገር ለልጆቻችሁ እናት ምረጡ እንደማለት ነው አይደል አሁን ያላገቡ ሰዎች እናቶችም እናት መሆን አለባቸው ያ ዝምሎቹ አበትና ተፈታ መሄድ አይደለም እናት መሆን ነው ትልቁ ነገር ስለፍች አሁን አንድ ተፈታው ተገላገልኩኝ ፈታው ተገላገልኩ ልል ይችላል አንድ ሊናገሩት ያልፈለጉት ነገር እንዲያለ ያስተውቃል በጭራሽ የጎደላቸው ነገር እንዳለ ይታወቃል ተዳርፈቶ መኖር ይላሉ ባንድ ጫማ እንደማህር ነው ሁሴን ሄደ ተቀለ ባንድ ጫማ እንዴት ተደረገ አንዱ በግሩ ባዱን አንዱ ግሩ ለተመልካችም ያስጠላል ይሆን ነገር እንደጎደለ ይናገራል ላንተም አይመችም አይመችም ወይ አንድ ፊቱን ባዶ እግር መሄድ ነው ነብያችን እኮ አሉ አንዱ ጫማ ሀቢብ በላሽብህ ሁለቱን ማውልቀው እንጂ ባንዱ ግሩ እንዳትተድ ያሉ እኮ ሶላት ሰላ አዚ እብዲ አይሉት ጤነኛ ያ የለየለት ነው እና የሆነ ነገር ይጎላል ስለዚህ ግራና ቀኝ ሆኖ ልጆችን ማሳደግ እናት መሆን መቻል አባት መሆን መቻል ነው ትልቁ ልጆችም ሳይቸገሩም የዱንያም ያኺራ አኩር እንዲሆኑ እናም ኡሙ ሐሪሳ መቼም ጀነት ያጓጓል በተለይ ደግሞ በነብዩ አንዲበነስ በነብዩ አንዲበስ ሲነገር ያሰከራል እናትም ልጆቿን ጀባ ትላለች ልጆችም ሰፈሩ አሉ ይባላል ይወሉ ወዲ ማዕረካ ወዲ መልካው ይገባሉ እንጂ ወልሽባግልም ቢሆን ይሄዳል ይሄው ነው እኮ በነብዩ ዘመን የነበረው እና በሶስት ጉረው ምርኩዝ ዘህር ነበር የታውን በፊት የሁዘይፋ አባት ነው አንስተ ሰደቃ ተጠርተው የሚሄዱ ሽባግሎች መስሉ ነበር ወደ ጦር ነው ሲገቡ እዛው ሸይልነት ነው ነበረው እና ኡሙ ሐሪሳ አንድ ምትወደልሽ ነበራት የ20 አመት ወጣት ነው በድር ሄዴ በድር ሄድና በድር ላይ የተሰውት ሙጃሂዶች 14 ናቸው ከአንሷሮች 8 ከሙሃጅሮች 6 14 ናቸው ከጥላቱ ደግሞ 70 ናቸው 70 ተማረከ 70 ተገደለ አይደል ከቁረይሽ አዎ እሱ አንሷናት አንድ 8ኛ ነው እሷልጅ ግን የሱ አማማት የተለየ ነበር እንዲያጋጣሚ ውሃ ጠጣለው ብሎ በሄደበት ቢሳሚ ጧይሽ
በዘመኑ ቋንቋ በተባራሪ ጥይት እንደባት ነው ተጦርነው ታይጀመር በፊት በቀስት ነው ጥላት ይሁን ይወገን ይሁን የመተው አልታወቀም ሙቶ ነው የተገኘው ታዲያ በኋላ ተረርተው ሁሉም የሙጃሂዶች እናት ሆኖ አይደለም የሷ ልጅ ደግሞ በተባራሪ ጥይት ነው የሞተው መልካ ገብቶ አይደለም የንስሰማ አከንፋ መጣች ነብዩ ዘንዳ فقالت يا رسول الله አለቻቸው የልጅን አድራሻ ነገሩኝ አለች በጣም የሚወደው ልጅ በድርዶ ሙቷል አድራሻውን ማወቅ ፈልጋለሁኝ ጀነት አልገባ ከሆነ እንደ ጓደኞቹ ሙጃሂድ ካልሆነ እድሜ ልክ ያልቀስለት አለች ጀነት ባለ ማገኘቱ ይህድል እንዴት እንዲያመለጠው በታላስለት እኮ ምንም ላይ ተቀም ይችላል በሷላሱ መሆን ነገር የለም ግን ግን በቃ ሁኔታው ያስለቀሳል የት ነው ያለው የት ነው ያለው ለመሞት እንኳን አይደለም ጀነት ላለ መግባቱ ሱብሃንአላህ ሞተብኝ እንኳን አይደለም ላልቀሰለት የልጅን አድርስት ነገሩኝ አለሃጅ ኡማህሪሳሉ አበርሽ እንዴ አሉት አንተ ቀልጃለሽ እንዴ ያንቺ ልጅ ጀናን ጀነት ነው የምትይኝ ጀነት አልፍርዲዮስ አሉት ያ አላህ አላህ ወአፍዶላህ ከሁሉም በላይ የሆነው ጀነት አልፍርዲዮስ ነው ያገኘው አንቺ ልጅ ተቀልጃለሽ እንዴ ስሏት እየሳቀ ተመለሰ ደሳላት ሹፍ እንዲያል ምናት አለ እንዲያሉ ጉዶችም አሉ። አዎ አንድ ቀን ወልፈርጅ ጆሲ እንደተናገሩት ያቦካች ይያለ ልጥላ ይያለች የባሏ ሞት ሰማች። እንግዲህ በለሶ በመሆኑ ማሞቱ ይታወቃል ቃል አለ ያቦካች ኩናለች ልጧን ታጠበችና ወጣች። እንዲያታቦኩም እንዲያጋግሩም አለች። ለምን አላህ እሱ ስለሞተ ለምን አላህ በቃ ይዋርስ حق ነው ሱብሃንአላህ ከዚህ በኋላ የልጆቹ حق ነው። እንግዲህ እኛና እነሱ የት ነው ያለነው? ይሄ ተበካው ልጥኩ ነው ወራሾች በቃ የሱ ሁሉም حق ነው። ያአላህ ሀዘኑን ከመስማቷ በፊት እኮ ሁሉም ሊቀርብ የተዘጋጀ ሰደቃም ሊሆን ይችላል። አሁን አባቱም ይሞት ባለም ይሞት ተተቀራመቱ በኋላ ከዘረፉ በኋላ የተረፈውን እንኳን አንዋራ ሳይሉም እኮ ሊጥ ሳይቀር የበሰለ ሳይቀር አላህን ይፈሩ ነበር። እናት ሚስት አይደለችም ልጅ አባቷን አደራህን ራብን እንችላለን ችግርን እንችላለን ጀሃነምን ግን አንችልም حرام እንዳታመጣ ይሉ ነበር። እኛና እነሱ የት ነው ያለነው? ይሄው ቁርአን ነው ሌላ ቁርአን ነው ይሄው ሐዲስ ነው ሹፍ ይሄን ነበር እንደ እና ያንዲት እናት ታሪክ ማየት እንችላለን እንችላለን። ታሪኩ የአስማ ነው የቅድሙት አስማ አይደለም አስማ ቢንት አቡበከር ዛሬ የታላቂቱ አስማ ዛሬ አስማ ቀን አስማ ለማ ሁሴን ዙበይር እብኑ ዙበይር ልጇ በሐጃጅ ሊረሸን ነው አይደል? ሐጃጅ ለስልጣን የሚዋጋ ነው የሷ ልጅ ደግሞ ለዲን ነው። የሆነ ሆነና አሁን በልጁ በሐጃጅ እንደሚገደል ሰውቅ እናቱ ልሰናበታት ሄደ እና አነ መቅቱሉን አላት አላይዲ ሐጃጅ ንሱፍ ያቡነይ እና ምን ታያለሽ ፈማሮይክ ያ ኡማ አላት ምን ታያለሽ አላት فقالت ያቡነይ አንተ ዓለሙ بنفسك አለች ስለራስህ አንተ ታውቃለህ አለች ኡነት ከሆነ ኡነት እንዲያለቀለች በኡነት ላይ ሙት ለመኖር ብለህ አው ወደ ኋላ እንዳትመለሳችሁ የጀግና ልጅ ነህ የዙበሩን አዋም ልጅ ነህ አብዱላህ ኢብኑ አባተም ሸሂዱናል ሞት ባንተ አልተጀመረም ዑመርም ሞተዋል ዑስማንም ሞተዋል አረስንቱ አለቻ ያቡነይ አደራህን ጠንክር በርታ አለች አይዋ ጠፍቶኩ ሞቷ ሞቷና ቤት ዋርች አሩጊትናት እኮ በጣም ልጅዋ በሚያስፈልጋት ወቅት እኮ ማለት ነው እና ዛት ሚወጣ ዛት ሚገባ እንግዲያው ሰላት ላይሽተዱ ሁዝኑክ ያላት እንዲያታዝንናት አደራሽን ወሰልሚ ለአምርላህ ለቀዷ ቀደር ለአላህ ተዛዝ እጅ ስጪ ያላት فان ابنك لم يتعمد اتيانا منكر الناس ان يلجش بالله فقد عند كان حتي اسرتش على قماله اسكي غيرهم
አንድ ቀን ኃጢአት ሰርቼ አላቅም ወላ አመልን ቢልፋሂሸቲን ቀጡ ወለም የጁር في حكم الله يالا እኔ በዳኝነትም ባልግ ያላውቅም ዘመዴ ነው ብየ በነበርኩበት ፈርጀበት አላቅም ጥላት የሆነው ብየ ፈርጀበት አላውቅም ፍትህን እጄ ነው ቆየሁት ወለም يغدر في امان እምነትም ማጉድየ አላውቅም እኔ ልጅ ሻላህ ወለም يتعمر ظلم مسلم ولا مؤهد እንኳን ሙስሊም ይቅርና ለሙስሊም ከሙስሊም ጋር ሰላም የሚኖርን ሰው ተተናኩል ያላውቅም ወለም يبلغني ظلم انا عمل فرديته غفايچ سمچم ዝም ይያላቀም ስቀወማለሁ ግፍናይች ዙልምናይች ዝም ማለለም ከተበዳይ ወገን ቆማለሁ ከበዳይ ከዟሊም አልወግንም አለና اللهم اني لا اقول هذا تزكيتا الله اني هل لغرا ادل متناغركوت لنفسي اللهم انت عالم به مني ولكن اقول ذلك تعزيه لامي እናቴን ላጽናና ነው የተናገርኩት ይሄንን ለተስሉ عني በኔ መሞት እንዳታዝንና እንድትረጋጋ ብዬ ነው فقالت امه اني لا ارجو من الله لك اذنن اقللكو አለች ካላከ ጅላለሁ አይኩን عزائي فيك حسن አለች አሁን መሞትም ሸሂድነት ነው እስተዛሬም ድረስ ኃጢአት ባለመስራትህ አዎ እንተ ቀደምተኒ አው ተቀደምቱ ካለች አንተ ቀደምክ ነው ቀደምክ ችግር የለም ዘው ንገራኛለላች አ ዘው ጀነት ንገራኛለል ففي نفسي اخرج ابني حتى انظر ما يشير اليه امي وانا هون انجد انطبقالن هيد يالچو يغديلخ لما نور بلا انداتو اشالچوا انا دعاء اندارشين يالات انديت بييرسالو بدعاء كتلالو عليچو انام اللهم ارحم ولا ذلك القيام قلت قومه بتام قيام يا بزانه بسولت وذلك ذهب والزمئ في هواجر المدينه ومكه يا مكه ان يا مدينان صحاي تشلوتنا تقاقومه صوم يا بزانه نبر يعني تقبلوا لجن قلت ان من ينم قابلني في عبد الله بن زبير بثواب الصابرين الشاكرين يعني لجن بماطاتي يصبرنيوچن አጅር እንደምሰጠ ተስፋረጋለሁ አለችና ዱአ አደረገች ወአተነቀሃ ሊሰናበታት እናቱን ቅፈረጋት ሊወዲአሃ ወካነት ቀድ አደረት في اخر عمرها ማየታችን መሪያ በሰው እንጂ ፈወጀደቱ ላቢሰን ድርአን ብረት ለብሶ አገኘችው ስትያብሰው ልጇን ብረት ለገር ለብሷል ምንድነው ልጅህ እኔ ጀግና ነህ ለካፈሪና እንዲያለችው የቆ የፈሪ ልብስ ነው ሸሂድነት ያፈለገ መኖር የሚኖር መኖር የሚፈልግ ልብስ ነው ይሄ ይሄ ነውጣ አለችው እኔ እኮ አንዶ አንቺ እንድትጽናን ይሄ ባያጽናናኝ ማለችው አስወለቀችው ያን ብረት ልብስ በል ልብስህን አጠራ አድርገህ ልብስ አለችው ያ ቡነየ ወለከ እንዚሁ فنزعه አወለቀው ፍቷ وجعل يلبس بقية ثيابه ويشتد ويتقول شمر ثيابك طبق አድርገህ ታጠቅ وجعل يتحفظ من اسفل ثيابك لالا تبدو عورته قالت انت تتغلط يميارق لبس لبس قالتشو شوف بتموت من شجر الله قالتشو اباته زند لو متديو قالتشو كاباته غارا كعبد كزبير ابن عوام نو وجدي ابي بكر الصديق كناته ابات كاياته كابو بكر الصديق غار نو قالتشو وجدته صوفيا ከናት ከአባተህናት ከሶፊያ ጋር ነው የምትገናኘው እንት አብዱል ሙጠሊብ ወኻለቲ አኢሻ ከናትህት ከአኢሻ ጋር ነው እንት አብዱል ሙጠሊብ አዎ ዘውጅ ረሱልላ ወትርጂህል ቁዱም አለይ እኔ ናቸው የሚቀበሉ አሁን ስትል የሚቀበሉ እነሱ ናቸው አዎ ሙታኖች ማችን ይቀበላሉ የጀነት ሰዎች ወደ ጀነት መተዲን ሩህ ይቀበላሉ የጀሃነም ሰዎችም ወደ ጀሃነም መተዲን ይቀበላሉ ቁትለ ሸሂዲን አው ثم خرج من عندها فكان ذلك اخر عهده بس تسنابطه تدي نكلنكلنو ግን ነከልነከል ጋር መተዲው ሰላም በልልኝ አብሽራ ይዞ ጽና በርታ ብላ እናት ወዴት ላከችው እኛስኛውን ትምህርት ተመረህ ጥሩ ውጤት አንጥተህ
አገርን ትረዳለህ አላህን ትገዛለህ ቅራት ትቀራለህ ሰፈር ትወጣለህ ምትልና ትኖር ይሆን አላሁ አለም ያ አላህ እንዲህና አቶች እንዲህ ነበሩ hatta astamadras ብቻ የሚሞቱበት ነገር አላህ የሚወደው ነገር ከሆነ አበረታተው እንደ ሙሽራ ይሸኙት ነበር ለከ ጎጆ እንዲመጣ ሙሽራ እንዲመጣ አስማ እየዲ አበሰሽ ልጇን እንደዛ አርጋ ነበር አብዱላህ ሙዝበል እናቴ አላት ይሄ ሰው እኮ አይቀብረኝም በስቅላት ነው የሚገለው አጃ ጨካይ ነው ምን አሻህ ታያለችው በግ ተታረደች በኋላ ቆዳዋ ሲገፍ ያማታል እንዳለችው አንተ ቆርቦ ጀነት ነች ለጀሰዲ አትሰባለች ዳፈር ነው ዳፈር እስ ሶ እንዲህ አሉ እናቶች ነበሩ አጅብ ወግሩ ዘከላ ኡስታዝ ዛሬ በጣም ውስጥን የሚኮረኩር ነገር ነው ያነሱልን እናቶችን እናቶች እንግዲህ ሁሉም እንደሚሰሙ ተስፋ እናደርጋለን ለልጆቻቸው በዚህ ዘመን ያው ለዲን የሚደረግ ፍልሚያ ባይኖርም ለዲን የሚደረግ ግን ብዙ መስዋዕትነት አለ ልጆች በቂራት እንዲመረቱ ለቂራት ረጅም ርቀት እንዲሄዱ መልቀቅ ልጆችን ልጅ ነው አደራ እንዲያስርቅ አደራ እንዲያጣሻ አደራ ምትልነት አደራ እንዲያተሰፍረኝ ችንጅን እንዲያስርቅባት ችምላስን አንዲበት እንዲያጣሽባት አደራ አደራ ሚሉናቶች እንደሚኖሩ ተስፋ እናደርጋለን እነዚህን ለመፍጠር ነው እነዚህ ታሪኮች የሚመጡት خير እንዲያደረግነን አላህ በዚህ እንዲያበረታን በዱዓ እንውጣ ኡስታዝ አልሐምዱሊላህ ረብ አልዓለሚን ሰላቱ ወሰላሙ አላ ረሱልላሂ ሰለላሁ ዐለይሂ ወሰለም እኛም በተናገረው እናንተ በሰማችሁ ተጠቃሚዎች አላህ ያድርገን የወለድናቸው ልጆች ታብራካቸው ልጆች በዱንያም በአኺራ ምን ኮራባቸው አላህ ያድርጋቸው አላህ ይጠብቃቸው አላሁመ ሀቢብ ኢለይሂም አልኢማን ወዘይኑ ፊ ቁሉቢሂም ወከርህ ኢለይሂም አልኩፍራ ወልፉሱቀ ወልዒስያን ወጅዐልሁም ሚነ አራሺዲን ያ ረብ አልዓለሚን اللهم حبب الينا الايمان وزينه في قلوبنا وكره الينا الكفر والفسوق والعصيان واجعلنا من الراشدين يا رب العالمين يا ارحم الراحمين ربنا تقبل منا انك انت السميع العليم وتب علينا انك انت التواب الرحيم وجد علينا انك انت الجواد الكريم اللهم زدنا ولا تنقصنا واكرمنا ولا تهنا واعطنا ولا تحرمنا واثرنا ولا تسر علينا يا رب العالمين يا ارحم الراحمين اللهم نسالك ايمانا نافعا وقلبا خاشعا وزمان مغفرا وعبا مسترا ورزقا واسعا وحلالا طيبا وبدنا صابرا ولسانا ذاكرا وعملا صالحا وعقلا كاملا وزيادة في العلم وبركة في الرزق وتوبة قبل الموت وشهادة عند الموت ومغفرة بعد الموت ونجاة من النار اللهم إنا نسألك الجنة وما قرب إليها من قول وعمل ونعوذ بك من النار وما قرب إليها من قول وعمل እኛን እናንተን ማለህ ተጠብቃችሁ በሰመት አላህ ገናኘን ዱዓችንን ሶላታችንን ዱዓችንን ተሚቀበላችሁ አላህ አድርገን የታማችሁ ማለህ ያሽራችሁ የተጨነቃችሁ አላህ ይፈረጃችሁ ወንገል ያጣችሁት ነገር አላህ ያስቀኝላችሁ ያዛችሁት ነገር አላህ ይባርክላችሁ የተጣላችሁ ማለህ ያስታርቃችሁ አሜን ለፍቻ አትቸኩሉ የተፋታችሁም ካላችሁ ማማለስ የሚያስፈጭን ከሆነ ተማረሱ አፉ ተባባሉ አላህ ወፊ ባላችሁ አላህ ይወድዳችሁ ለአላህ ባላችሁ መስሩ ለአላህ ብላችሁ ኸይር መስሩ ሁሉ ኸይር ስራችሁን ያቋርጥባችሁ አላህ ይጨምርላችሁ አላህ ይጨምርላችሁ በሳምንት በአማን በሰላም አላህ ያገናኘን ቢሐቅ ሱብሃነ ረቢከ ረቢል ዒዘቲ አማ ይሲፉን ወሰላሙ አለል ሙርሰሊን አልሐምዱሊላሂ ረቢል ዓለሚን اللهم صل على محمد وسلم بارك على سيدنا ربنا يبارك فيكم شيخنا ክብራትና ክብራን ተመልካቾቻችን የናትና የልጅን ስንበት ኢማን የሚያንጸባርቅበትን ስንበት ነው سنያቆየ ነው ሰፊ ነገር እንደተማራችሁበት ተስፋ እናደርጋለን በተለይ የዘመኑ መልክ ላይ እናትነት እዚህ ዘመን ላይ በምን አይነት ነገሮች እንደሚገለጽ ምን ያህል ፈተናዎች እንዳሉት እናቃለን አላህ እንግዲህ ያንን ፈተና ከሚያልፉ ያድርገን ያድርጋችሁ ኢንሻአላህ ፋታ ራፍቶስ ተመልሰን መጣለን አብራችሁን ቆዩ